እንዴት ከረማችሁ? እንኳን አደረሳችሁ ለቡሄ በዓል። መላው የኢትዮጵያ ሕዝብና መላው የኤርትራ ሕዝብ እንኳን አደረሳችሁ እላለሁኝ። ፍሬ ህይወት ካሳ ነኝ ከፍሬ ህይወት ስኪችን። እንዲሁም ለቻናል ቤተሰቦች እንኳን ለቡሄ በዓል አደረሳችሁ እላለሁ። በዓሉን በማስመልከት እንግዲህ ዛሬ የምሰራው ያው እንደሚታወቀው ለቡሄ በዓል የሚደረገውን የሙልሙል ዳቦ አሰራር ይሆናል የምሰራው። አሁን ወደ አሰራሩ ሄዳለሁ። ሙልሙል ዳቦ ሰራ እንግዲህ መጀመሪያ ላይ እርሾ ሰራለታለሁ። ኮን ከማብካቴ በፊት እርሾ ሰራለታለሁ። ለ8 ሰዓት የሚቆይ እርሾ ወይንም ደግሞ ማታ ሰርተኑ ለጠዋት የሚደርስልን እርሾ ነው መሰራው። እኔ 8 ሰዓት ነው ያቆየሁት፣ ግን ኖርማሊ ማታ ሰራውና ጠዋት ላይ ነው ማቦካው። አሁን ለእናንተ ለማሳየት ደግሞ ከመጀመሪያው ጀምሮ እሰራዋለሁ። እርሾውን የምሰራው ለምንድነው? ዳቦን ስንበላው ጣዕም ይኖረዋል። ስለዚህ አሁን መጀመሪያ ወደሱ አሰራር እንሄዳለን ማለት ነው። 400 ግራም ፉርኖ ዱቄት አዘጋጅቻለሁ። ኦል ፐርፐስ ፉርኖ ዱቄት አዘጋጅቻለሁ። 7 ግራም እርሾ የፈረንጅ የዳቦ እርሾ አዘጋጅቻለሁ። ፉርኖ ዱቄቱ ላይ እጨምረዋለሁ። 7 ግራም ደግሞ ጨው አዘጋጅቻለሁ፣ ኮሸር ሶልት። 1/2 የሻይ ማንኪያ ስኳር አዘጋጅቻለሁ። ውሃ አዘጋጅቻለሁ፣ 1 ኩባያ ውሃ። መጀመሪያ ይሄንን ሚክስ አረገውና ሁሉንም አንድ ላይ ውሃዋን እጨምርበታለሁ። ከዛ በዚች አርጌ ብዙ አላሸውም። እንደዚህ አድርጌ አላቀቀዋለሁ። ይሄን እንግዲህ ላይ የተጣበቀው እንደዚህ ከፍተን ስናየው በደንብ ሁሉም መዳረሱን ካየን በኋላ እንደዚህ አድርጌ ነው የምተወ። ዘይት ቀባትና እዚህ ጎድጓዳ ሳህን ውስጥ እሱ ውስጥ አረገዋለሁ። እንደዚህ እዚህ ላይ ካረኩት በኋላ እሸፍነውና እንደዚህ አድርጌ ከሸፈንኩት በኋላ ለአንድ ሰዓት ያህል እዚህ ካውንተሩ ላይ እተወዋለሁ፣ ውጪ ማለት ነው። ፍሪጅ ውስጥ ሳላስገባ ተወዋለሁ። ከአንድ ሰዓት በኋላ ደግሞ ፍሪጅ ውስጥ ነው የማስገባው። ከፈለኩ ለ8 ሰዓት አቆያለሁ፣ ከፈለኩ ማታ ኦቨርናይት። ኦቨርናይት ቢሆን ይመረጣል፣ በጣም ቆንጆ ፍሌቨር ይኖረዋል። እርሾዬን ከፍሪጅ ውስጥ ካወጣሁት በኋላ ይሄንን ይመስላል። እንደዚህ ሆኖ በደብል ሳይዝ ሆኖ እንደዚህ ይሄው እንደምታዩት ከስር በደንብ ኩፍ ብሏል። እንደዚህ እዛ ያዘጋጀሁት ምንድነው፣ አሁን 6 ኩባያ የስንዴ ዱቄት ነው ያዘጋጀሁት። በድንጋይ ወፍጮ የተፈጨ የስንዴ ዱቄት 6 ኩባያ አዘጋጀቻለሁ፣ ወይም ደግሞ 746 ግራም። 1 የሻይ ማንኪያ ጨው አዘጋጀቻለሁ፣ ኮሸር ሶልት። 1 ደግሞ የሻይ ማንኪያ እርሾ አዘጋጀቻለሁ። 1 የሻይ ማንኪያ ስኳር አዘጋጅቻለሁ። ውሃ 3 ኩባያ ውሃ አዘጋጅቻለሁ። ዘይት ደግሞ 1 የሾርባ ማንኪያ 150 ኤምኤል የእንጀራ እርሾ አዘጋጅቻለሁ። ጣዕሙ ቆንጆ እንዲሆንልን፣ በቃ ልክ እንደ አገር ቤት አይነት ዳቦ እንዲሆንልን የእንጀራ እርሾ 150 ግራም አዘጋጅቻለሁ። ማቀላቀል እጀምራለሁ። ድራይ ኢንግሪዲየንቶቹን መጀመሪያ እርሾውን ጨምረዋለሁ። ከዛ ጨውን፣ ስኳሩን፣ ቅድም የሰራሁትን እርሾ ማለት ነው። እሱን እንደዚህ አድርጌ በዚህ ጋር እየቆራረጥኩኝ አንድ ላይ ጨምሬ አቦካዋለሁ። ቆንጆ ፍሌቨር ይሰጠዋል። ከዛ እንደዚህ ካደረግኩት በኋላ
መጀመሪያ ይሄንን ነው እንደዚህ ማዋህደው። እንደዚህ ካረኩት በኋላ እርሾዋን እጨምርበታለሁ። ከዛ እንደዚህ አርጌ አዋህጄ 150 ሚሊ ሊትር የእንጀራ እርሾ እንደዚህ ጨምርባታለሁ። ውሃው እንደዚህ መሃል ላይ አረግና እንደዚህ ካረኩት በኋላ በደንብ ካዋሃድኩት በኋላ ጎድጓዳ ሳህን ላይ አረገውና ጎድጓዳ ሳህኑ ዘይት ቀባዋለሁ። እንደዚህ እንዲታያችሁ ያርጌ በፕላስቲክ ፎይል እንደዚህ አድርጌ ሸፍነውና ከዛ ሙቀት እንዲያገኝ ጨርቅ እንደዚህ ሸፍነውና ከ45 ደቂቃ በኋላ ስትሬች አረጋዋለሁ። 45 ደቂቃ በኋላ ለ3 ጊዜ ስትሬች ያረኩኝ በየ45 ደቂቃው አቆየዋለሁ። ከዛ በኋላ ደግሞ በኮባ ነው መጋግረው ሙልሙሉን ኮባዎቹ ላይ ደግሞ አረጋቸዋለሁ ማለት ነው። ከዚህ ስለዚህ ከ45 ደቂቃ በኋላ ተመልሼ እመጣለሁ። 45 ደቂቃ ሆኖታል። እንግዲህ ከ45 ደቂቃ በኋላ ምን እንደሚመስል ደግሞ አይተኑ። ኦኬ፣ ትንሽ ኩፍ እንደማለት ጀምሯል። በጣም አላለም፣ ገና እየጀመረ ነው። በጣም ቆንጆ ሆኗል። እና አሁን የማረገው ጥቁር አዝሙድና ነጭ አዝሙድ አረግበታለሁ። እና ዘይት ደግሞ ትንሽ እጄን አስነክቼ ስትሬች አረገዋለሁ። ስትሬች ከማድረጌ በፊት መጀመሪያ ትንሽዬ ነጭ አዝሙድ አረግበታለሁ። በጣም ትንሽ እንደዚች የምታክል አረግበታለሁ። እንደዚህ ይበቃዋል። በኋላ ላይም አረግበታለሁ። ከዛ ዘይት እጄን አስነካና ትንሽዬ አቮካዶ ኦይል ነው የተጠቀምኩት። እጄ እንደዚህ አስነካና እንደዚህ አንስቼ በአራቱም ሳይድ እንደዚህ እያረኩኝ ስትሬች አረገዋለሁ። እንደዚህ አድርጌ አጥፈዋለሁ። ከዛ ይሄን እንደዚህ አዞረውና ደግሞ በዚህም ሳይድ እንዲች አድርጌ ስትሬች አረገዋለሁ። ከዛ አጥፈዋለሁ። ከዛ ደግሞ በዚህኛው ደግሞ ከጎን እንደዚህ አድርጌ ከዛ ደግሞ በዚህኛው ሳይድ ለመጨረሻ ለ3ኛ ጊዜ ኩፍ ብሏል። አሁን እኔው ምን እንደሚመስል ይሄ የመጨረሻው ነው። ዋው በጣም ትልቅ ቆንጆ ሆኗል። ወደ ላይ ኩፍ ብሎ መጥቷል። እንደዚህ ይኸውላችሁ በጣም አሪፍ ሆኗል። አሁን ወደ ኮባው ውስጥ ይገባል ማለት ነው። ዘይት ላርግበት። እስካሁን ብዙም አላረኩም። የመጋገሪያ ፓን እንደዚህ አዘጋጅቻለሁ። በአጋጣሚ ያው አረንጓዴ ስላላገኘሁ ነው። ግን ይሄም ቆንጆ ነው፣ ምንም አይደለም፣ ፍሬሽ ነው። ምንም የተበላሸ ነገር የለውም። ከስር እንደዚህ አርጌ በደንብ አርጌ ኮባውን እንደዚህ አረኩለት። ኮባው እንደዚህ ዘይት እየቀባው እንደዚህ ቅብት አረጋትና እንደዚህ የሚበቃኝን ያህል አወጣለሁ። እንደዚህ አረገዋለሁ። እቺ አሁን ለአንድ ትበቃኛለች። ካስያዝኳት በኋላ ከዛ ይችን እንደዚች ጥፍ አረጋትና እንደዚህ አጥፌ እንደዚህ
አድርጌ ከዛ መጨረሻ ላይ በዚች ስር አረጋዋለሁ። እንደዚህ አርጌ እንደዚህ አስሬ አስቀምጣዋለሁ ማለት ነው። 14 በ3 ኢንች ናት መጋገሪያ ሳህኗም። ስለዚህ ሁሉንም በደንብ አርጋ ትችልልኛለች። ከላይም ቦታ ይኖረዋል። ምከተው ኦቭን ውስጥ አሁን 425 ዲግሪ አርጌ ነው። በ425 ዲግሪ ለአንድ ሰዓት ነው የሚቆየው። በጣም ለስልስ ብሎ ነው የበሰለው። ቆንጆ ደግሞ እንደዚህ አድርጌ ልቅመስና በጣም ቆንጆ ነው የሆነው። ጣዕሙ ሽታውም አለ ቅመሞቹ ምናምን አንድ ላይ። መልካም በዓልን እመኝላችኋለሁ። መልካም የቡሄ በዓል ይሁንላችሁ። በጣም አመሰግናለሁ። ላይክ፣ ሰብስክራይብ፣ ሼር አድርጉልኝ። በሌላ ጊዜ እስከምንገናኝ ሰላም ቆዩኝ።